فوتو يقول شو استعلم عليه لكي وقت تيكا من استا عدس كي جالقات وقت ان كانت تغستاكي عسا بيلاكي جنيا وبتعم سامي سيكيني هما كي ندلي عس بتعم خسانتي الدلاغينيس ايل سامي سيكيني مو فاتي توبيو سازو اني فوتو باي تكاما ولا قا قندس فالينغا مينج كاسي يستنبا اني ناج كاسي نوس دادس كي ولا اوس بالو زكو سديبو غاقتم تاغا ناتا سيبي መጀመሪ ሲስተም ስድል ሳይል ሳሚ ሲገኒ ካመንስቶኪ ዊንጊስታ ካቢዳ ለገሶኪ ቻግኒዳ ናካ ዝኩኪ እንጅባራ ስታው ዳከቴምዳ ክንቲው ደረጅኪ 12ኛ ክፍሎ ዊታታ እንጅባራ ዩኒቨርሲቲ ዳ አካውንቲንግ ዲፓርትመንት ካጻውሽቲ እስቲ ነጣክ ስምሽ ሙሉ ስምሽ ንገሪኝ ለመጀመሪያ አመሰግናለሁ ስሜ ቅድስት ብርሃን እሺ አመሰግናለሁ ቅድስት ብርሃን ያው ከእንጅባራ እንግዲህ ሰሞኑን በተነሳሽው ፎቶ መነጋገሪያውናል በጣም ቆንጆ ነሽ እኔ የማይቸው ይሄን ፎቶ የተነሳሽበትን እስቲ ገለጭልኝ ደግ ምን ያረክሽ እንደሆነ ይሄን ፎቶ የተነሳውስ የ82ኛ የፈረስ ጉብስ በዓል ያከበሩ ባሉበት ከቻግኒ የመጡ የባል ተወዛዋዦች መሃል አድማቂ ነበርኩኝ እኔም ዝም ብለን ተነሳና ደምቃለን እና ከነሱ ጋር ያደምቃለ በአጋጣሚ ነበር ያነሱም ማን ነው ወጥቶ ያነሳሽ እንዴ ካሜራማን ነው ምንድነው ካሜራማን ነው አይ ደስ ይላል ጥሩ ለታዋላ አዎ በጣም እና በጣም አመሰግናለሁ እጅግ በጣም አደለ ጎበዝ ነው በጣም ጎበዝ ነው ደሞ በጣም ነው አሳምሮ ያነሳሽ አንቺም በጣም ታምሪያለሽ በጣም ቆንጆ ፎቶ ነበር ከባህል አልባሳቱ ጋር አብሮ ተዘጋጅተሽበት ለፎቶ ሄድሽ ነው የሚመስለው ግን አደለ አደለ በምን አጋጣሚ ነው ፎቶ የተነሳሽ አመሰግናለሁ ፎቶውን ያነሳኝ የሆነ ልጅ ነበር እኔ ሆኜ እየጨፈርኩ ጓደኞቼ ጋር ነበርኩኝ እጄን ጎትቶ ከወጣኝ በኋላ እኔ ሶስታችን እንደሚያነሳን ነበር ማቀው እሳውን ላይ በሚዲያ የጻፈው ዙም አርጎ ብቻ እንዳነሳኝ ነው እና የሚገርም ፎቶ ነበር ያነሳኝ ልጅቱን በዚህ አጋጣሚ በጣም ላመሰግነው ፈልጋለሁና በዛው ሁኔታ ነው ፎቶ የተነሳው ከዛስ እንዴት ሰማሽ እንደዚህ አሁን እንግዲህ ብዙ ቦታ ላይ አይተሽዋል አይደል እንትን በሶሻል ሚዲያ ላይ ይዘዋወራል በጣም እና እንደዛ መሆኑን በምን አጋጣሚ አወቅሽ እንዳጋጣሚ ፌስቡክ ወንድሜ ነበር የገባውና ፊስ ኤፍቢ መነጋገሪያው ነሻል ምናምን ሲለኝ ስጋባ በጣም ብዙ አየው እና እጅግ በጣም ነበር ደስ ያለኝ በኔ በባልስ ባገው መገለጫ ማንነቴን ገልጬ እንደዛ አምሮብኝ ራሴን ስላየሁትም እጅግ በጣም ደስ ብሎኛል የኢትዮጵያ ህዝብም በጣቀቀኝ በጣም አመሰግናለሁ የፈጠረብሽ ነገር የለም እዛ ትምርት አካባቢ ላይ ትምርት ቤት ዩኒቨርሲቲ ነሽ አይደል አዎ ዩኒቨርሲቲ ነኝ ምን ተከሰተ ከዛ በኋላ እስቲ በጣም ብዙ ሰው ይደውልልኛል አድናቆቱን ይገልጽልኛል ከዚህ የተሻለ ነገር ከኔ እንደሚጠብቁ ይነግሩኛል በዚሁ ያገር ልብሴን ያገር ባሌ እንዳስተዋውቅ ምናምን ብዙ ነገር ይመክሩኛል ልብሱን እንዴት ልለብሽ ይቻል ልብሱን የለበስኩት ዘንድሮ ለ82ኛ ጊዜ የሚከበረውን ያገው በዓል በዩኔስኮ እንዲመዘገብ ስለተባለ በደማቅ መልኩ ለማክበር አስቤ ነው ተዘጋጅቼበት ነው የለበስኩት ምክንያቱም በደንብ አድምቀን ትልቅ ደረጃ ለማድረስ በዓላችን ቅድስት የዞ አካባቢም ልጅ እንደሆንሽ ሰምቻለሁ እና ቆንጆ እንደሆንሽ ታውቂ ነበር ከዚህ በፊት ይነግሩሽ ነበር ሰዎች አይነግሩኝም አላቅም አረ ታውቂ ያለሽ ተይ አንድ እንደዚህ ይባላል ልብሱ ይነግሩኛል ግን እንደዚህ በጣም ተጋኖ እንደዚህ ደርሶኝ አያውቅም ነበር ምናልባት ልብሱም ነው አይደል የበለጠ እንድትታይ ያደረገሽ አዎ ልብሱም ነው ሻሹም ጭምር ነው እንዲሁ ግን ዘመናዊነት ላይ እንዴት ነሽ ስታይልሽ ምን አይነት ነው እኔ ሁሉንም አይነት ዘመናዊም ነኝ ባህላዊም ነኝ ሁለቱንም እከተላለሁ እኔ ግን በዚህ አጋጣሚ ማስተላለፍ የምፈልገው እኔ ካሉት ከዚህ ካዊ ዞን ካሉት ልጆች የተሻልኩኝ ወይም የተለየው ስለሆንኩ ሳይሆን በዛ ፕሮግራም ላይ የታደሙት እንደኔ ለብሰው ስላልመጡ እንደኔ ያገው ማበረሰብን ገልጠው ስላልመጡ እንጂ በጣም የተሻሉና ውብ የሆኑ ልጆች የሚገኙበት ሀገር ናት እንጅባራ እህትና ወንድሞች አሉሽ? ሶስት ወንድም አለኝ አንድ እህት አለችኝ። እንዳንቺ ናት እሷ? ጠየም ትላለች እንጂ አዎ። እሺ ቅድስት እንግዲህ በትምህርትሽ እንዴት ነሽ እስቲ ንገሪ ጎበዝ ነሽ? በትምህርቴ ሞካሪ ነኝ። ምን ተሰማሽ አንቺ ምን ይዞልኝ ይመጣል ብለሽ አሰብሽ? አሁን ላይ ባለው በጣም ጥሩ ነገር የሚያመጣልኝ ይመስለኛል ብዙ ሚዲያዎችም አውቀውኛል ብዙ ቦታም ኢንተርቪው ተደርጃለሁ እና ጥሩ ነገርም ያመጣልኛል ብዬ ተስፋ አለኝ። ምን ምን ሆነ የምትፈልጊው? አርት ውስጥ ልሳተፍ ደስ ይለኛል።
ማለት በፊልምም ይሁን በሙዚቃ በተለያዩ ነገሮች ብሳተፍ ደስ ይለኛል። ቁመትሽ ምን ያህል ነው? ሜትር ከ65 ኪሎሽ 52 ደነገጥሽ እንዴ? እንደው ስታያት ቅድስትን እዛ ፎቶ ላይ ምናምን ስታያት እንዴ ይቺን እንዴት እንዲቆነጃው ምናምን እንዲምታምርናት እንዲ ያላልሽ እንዴ? እጅግ በጣም ያልኩ እግዚአብሔርም እኔ ገርሞኛል። ማለት ብዙ ሰው ፎቶ አንስቶኛል ምናምን፣ ግን ደግሞ በዚህ መልኩ ይሆናል ብዬ ምናምን አልጠበቅኩም። እና ብዙ ቲክታክ ምናምን ሳይ በጣም እየሳኩኝ ነበረ። ብዙ ነገር አለ እና ደስ ይላል ዞሮ። እሺ ቅድስት፣ የምታስተላልፊው ነገር ካለ በዚሁ እንጨርስ። የማስተላልፈው መልእክት አሁን ያያችሁን በዚህ በባህል ልብስ ደምቄ ብቻ ነው። ከዚህ በኋላ ግን የሀገሬን የምግብ አሰራር ስርዓት፣ የምግባችንን አይነት በተለያየ መልኩ አድርጌ በብዙ መልኩ ቀርባለሁ ብዬ አምናለሁ። ከዚህ በተረፈ ለአድናቂዎቼ በሙሉ እጅግ በጣም አመሰግናለሁ ማለት እፈልጋለሁ። እሺ፣ ምን ሙዚቃ ልጋብዝሽ የምትወጂው?